አው ንብረት ሲሳገባ ያው ከሷቤተሰብና ከነቤተሰብ የተወሰኑ ከብቶች ተሰጥተን ነበር ከዚያ ስንኖር ሁለት ልጆች እንደወለድን ከብቶች አለቁብን እዚያ ቡድን ከፈጠሩ ሰዎች ጋራ እኛ ጋና እንደዚህ አበዳሪ ድርጅት አለና ተዛ ተበድረ ተነግድበት ተታታርፍ ትንሽ ቅርስ ይሆናል በሚል ምንም አናለያየም ወይ እግዚአብሔር የፈቀደ ጊዜ እንደዚህ እንታገላለን ምናምን ስትል ያው ብድር መጣ ማስራት በጣም ደስ እንደዚህማ ከሆነ ትንሽ ብርም ከሆነ በጎች እንትን እንላለን እንደው ባዶ ቤትም ማንዝም እኔም እንደ ዶሮች አረባለሁ የሆነ የሆነ እንታገላለን በሚል ተነጋገረ እነኛ እኔ ከቤተሰቤ ጋር በቃ እንለያይ አንቺ አንዷ ልጅ ስለሽ እንጂ እኔ አንዱ ልጅ ይዤ ልሄድ የሚለው ውሳኔ ላይ ሁሉ ደርሰን ነበር በጣም ደስ አለኝ እንደዚህማ ካለ ያው መነጋገድም ስለምችል ከብቶችም አይደለም ምናምን ያደግኩበትም ነው በቃ በጣም ደስ አለኝ የማ በራሴ እንቀሳቀሳለሁ አልኩ የወሰድነው ጥቅምት ወር ነው ላም ገዛሁበት እርጉዝ ላም አሁን ላሟ ያው ቅድም የታየች እኔ ጉሬዋ ላም ነው ወልዳለች ልጆቼ በጣም ደስ ይለኛል እነሱም ደግሞ እኔ ደስ በሚለኝ ጥር ደስ ስለሚላቸው ረካለሁ ትንሽ ያው የመኖሪያ መኝታ ቤት ባለመስራት የትንሽ አንድ ነገር ሲያመላክት ነው እኔ የምለው በቃ በጣም እኔ ፈጣሪ ነው ይሄንን የፈጠረው ብዬ ነው ማስበው እንደው በእውነቱም